የመክረው እባላለሁ የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን ቡሬ ወረዳ ፈጣም ሰንቶም ቀበሌ ከተማ ጎጥ እንገኛለን። ደህና ዋላችሁ። ሽታ ሽታ የለችም? አቤት። ሰላም ነው? ደህና፣ እግዚአብሔር ይመስገን። እንዴት ነሽ? ሰላም ነሽ? ሰላም ነው? እንዴት ነሽ? ደህና ነሽ? እንዴት ነሽ? ሽታ ሰላም ነው? ደህና ነሽ? እግዚአብሔር ይመስገን። እኔማ የመጣሁት ምንድን ነው አልሚ በቆሎ በሶ እንዴት እንደሚዘጋጅ ታሳይኛለሽ ብዬ ነው የመጣሁት። ታማ ምን ችግር አለ? አሁን ሳሳይሻ የለ ነይ ወደ አልሚ በቆሎ በሶ ለማዘጋጀት የሚያስፈልጉ እቃዎችን ሲያሳይ። እሺ። አልሚ በቆሎ በሶ ለማዘጋጀት የሚያስፈልጉ እቃዎች፣ አንደኛ ብረት ድስት ማሞቂያ ነው። የኛው እጅ ማስታጠቢያ ነው። ችኛዋ ጉርጓዶ ሳህን የማፍርፍሪያ ነች። ችኛዋ ማፍርፍሪያ ሳህን ማንኪያ ናት። ችኛዋ ማቅረቢያ ናት። ቻብራ የምትሰራ ታቦ ናት። የኛ አልሚ በቆሎ ዱቄት ነው። የኛው ወንፊት ነው መንፊያ። የኛው ሰፌድ ነው። የኛው ፋ ነው። የኛው የፋ መለኪያ ብርጭቆ ነው። ሽታ አቤት። የአልሚ በቆሎን ጠቀሜታ እስኪ ያስረጂ። የአልሚ በቆሎ ጠቀሜታማ በጣም አሪፍ ነው። ሁሉም ገንቢ ነው። በቃ በተለይ ልጆች፣ ህጻኖችና አጥቢ እናቶች በተለያየ የሁሉም የጥልልቆች የሚጠቅማል። ገንቢ ነው። ለማንኛቸውም ነገር ጠቃሚ ነው። ወተትን፣ ስጋን፣ እንቁላልን የሚተካ ነው። ሽታ አቤት። ጠቀሜታውን አሳይተሽኛል። አሁን ደግሞ ከአልሚ በቆሎ በሶ አዘገጃጀት ታሳይኛለሽ? አዎ አሳይሻለሁ። ምን ችግር አለ? ስራውን እንደ አሳይሻለሁ። ድስቱን ጥጄ ውሃውን ለብ አድርጌ ላጥበው ነው። እየዘውዴ ጢስ በላሽ? ኧረ ችግር የለውም ችግር የለውም። እዚህ አድርጌ ከሞቀ በኋላ ያስፈለገ በዚህ ሁለት ተለክቶ በብረት ድስት ይሆናል። ከዚያም በኋላ ተሞቀ በኋላ ወጥቶ የአልሚ በቆሎ ያው በሶ ለመዘጋጀት ይንፈረፈራል። ከዚያም በኋላ ጥቅም ላይ እንግዲህ እንዲውል ነው። በጣም ውሃውን የለካሽው በብርጭቆ ለምን ጠቀሜታ ነው? ያው እንግዲህ ያለን መጠን ታይ ለመመጠን ነው። ሽታ አቤት። ጨው ሁለት ማንኪያ ወይም አንድ ማንኪያ የምታደርጊበት ለምንድን ነው? በውሃና በዶቄት መካከል ያው እንዲጣፍጥ ነው ማለት። ሁለት ማንኪያ አድርጊ አምጣ። አሁን ከማንፈርፈሬ በፊት እንግዲህ ውሃውን እጄን እየታጠፉ ነው። ወይ ጨምር ያው ውሃውን አሙቄ እንዲዬ አሁን የአልሚ በቆሎን ዱቄት በበሶ ለማፈርፈር ልነፈው ነው። ወይዘሮ ሽታ አቤት። ለምን ነው ባይነፋ ምን ችግር ያመጣል? ያው ቆሻሻው ወንፊቱ እንዲያወጣው ይሄ Mm-hmm.
አሁን በሰፊሩ ነፋት አሁን ደሙ በሳን በጉርጓዱ ሳን አርጌ እንግዲህ ላንበሰብሰው ነው ውሃ ነው በውሃ ነው የሚበንት የሚለው አዎ በመቁሃ መጀመሪያ ላይ ብረድስቱን አጠፉና ከዚያን ጣድሁት በውሃና በዶቄት መካከል ላይ እንዲያጥ እንዲጣፍት ብዬ ጨው ሁለት ማንኪያ ጨው አረኩበት አሁን ላንበሰብሰው እንግዲህ የኔ አልሚ በቆሎ አዘገጃጀት በሶ እንግዲህ የልጆችም የቤተሰቦችም ያው እየመጠንኩኝ ባለ ልጆች እየመጠኑ ከሰጧቸው በኋላ እስካሁን በጣም አርኪ ነው እኔም በጣም ከዚያም በኋላ እየወሰድኩ ነበር አብሬ ለሁሉም ሰው እያስተማርኩ ነው ያለው በጣም ጥሩ ነው ወይዘሮ ሽታ እኔ ስስተመበላው በጣም ቸኩያለሁ እንደው ግን እንትን ብሏል የሆነ ዱቄቱ ብቻ ነው የሚታየኝ ስታው አይ ያን እንግዲህ ያዘጋጀ ነው ነው ችግር የለም ወይዘሮ ስታ አቤት ያው ይሄ ያልሚ በቆሎ በሶ ለህፃናት ለሁሉም ጠቃሚ ነው ብለሻል እና ጨውንም አድርገሻል በጣም ጥሩ ነው እና ያው ተሎ ብለሽ እንድንቀምሰው እኔ በጣም ቸኩያበታለሁ እኔማ ከዚህም በፊት ቤተሰቦችና ልጆችን ለሁሉም የጎረቤት የራሱ አድርጌ ስላሳያቸው በጣም ነው የሚያውቁት እና በጣም ገንቢ ነው በጣም መብሉም አጠቃቀም ጣፋጭ ነው ሁለተኛም ደግሞ ገንቢ ነው በጣም ይመቻል ይህ በጣም ይታሽና ይረከራል ይጨበጣል ከዚያም በኋላ ይቀምላል ያ ዋና መጣፈት ባሽ መጣፈት ብቻ ሳይሆን በጣም ገንቢ ለሰውነት ተስማሚ ነው እንኳን ለልጆቹ ለማንኛውም በጣም ጥሩ ነው አጠቃቅሙን አንዳንድ ሰዎች እንደዚህ ሲያሳዩ ከቀመስ በኋላ አሁንም እየጣፈተ ብቻ ነው መስሎኝ ነው ከዚያንማ እያደረሰው ልጆቹ ተድሮው በጣም እየጨመሩ ነው ወጠሩልሽ አረ በጣም እኔማ እነዚህ ልጆች ይበላሉ ለምንድን ነው የማይወስዱ ብዬ በጣም ስጓጓ ነበር እንደውም ያላበላቸው ነገር የለኝም እንዴው ተጎረቤት መጣው ወይ ነፍሰ ጡር እናት እነሱማ ሲመች ደግሞ በጣም በተለይ የነፍሰ ጡር ያጥቢ እናቶች በጣም በጣም የጣኖች በተለይ በጣም ነው የሚመች በጣም ነው የሚመች እንግዲህ ትዬ ዘውዴ ያው አንፈርፍረዋለሁ እንግዲህ አሁን ለልጆችም ሆነ ያው እንግዲህ እኛ የምንቅመሰው እና የልጆችም ያው ሁሉ እንደዚህ እንደዚህ ተደርጎ ነው የሚሰጥ እንዲህ በእጅ ችብት ችብት የምታደርጊው ምን እንዳይሆን ነው ዘርስታ እንዲያዝ እስቲ እንቅመሰው ትዬ ዘውዴ ወደ ምግቡ ደረስን ማለት ነው ቅመሽ ትዬ ዘውዴ እስቲ እንግዲህ ያው ወደ ወደ ጥቅም እየዋለው ነው እንግዲህ ሰራ ነው እሺ ትቅመሹ እሺ በጣም ጣፋጭ ነው አልሚ በቆሎ በሶ ለካ እንደዚህ ነው ወይ እኔ ፊቴ ራሱ አልመሰለኝም ነበር ሰው እንዴት ሆኖ ነው እንደዚህ አድርጎ የሚበላ እንዴት አድርጎን ጥቅም ላይ ነው ነው ብዬ ነበር በጣም ቆንጆ ነው በጣም በደንብ አርገሽ ነው ያንተረፈርሽ በደንብ ተጨበጥሽ እኮ እንደው ሳትጨርሽበት እና እንዴው ነው ይጣፍጣል ለዛ ምን እንዲያዝ እና እንግዲህ ያው እንዲጣፍጥም ሁሉም እንደ እንዲያመሰግነኝ ብዬ ነው እኔም አሁን ይሄን ማዘጋጀው ነው ካንቺ ያየሽውን ያየሁትን ነገር እንደው በጣም ደስ ብሎኝ እኔም በጣም ለውጥ አምጥቻለሁ ከበዚህ በፊትም የራስ አዘጋጃችን አልችልበት ነበረ አሪፍ ነው በጣም ወይዘሮ ሽታ ዘሮ ሽታ ካልሚ በቆሎ በሱ ተቀኔታ ነው ምንም ነገር አዘጋጃችን ተመግበንም አይተነዋል እንዲው ለህብረተሰቡ የምታስተላልፍ መልክ ይኖራል ያው እንግዲህ እንደዚህ እኔ እንዳየነውን ስርች እንዳሳየሁት እንደዚህ ህብረተሰብ በሙሉ እንደዚህ ሰርቶ ቢጠቀም ለሁላችንም ገንቢ ነው ጠቃሚ ነው ወይዘሮ ሽታ ያልሚ በቆሎ በሶ አዘገጃጀቱን ያው ጠቀሜታውንም አሳይተሽኛል አመሰግናለሁ።
ተመልካቾቻችን ካልሚ በቆሎ በሶ አዘገጃጅቱን አይተናል እንዲሁም ከወይዘሮ ሽታ ቤት ህፃናትም እንዲሁ ሲመገቡት አይተናል አዋቂዎችም ይህ ጠቀሜታው ምንድነው ለነፍሰ ጡር እናቶች ለአጥቢ እናቶችና ለህፃናቶች አጠቃላይ ለህብረተሰቡ ጠቃሚ ስለሆነ በዚሁ እናንተም ተጠቃሚ እንድትሆኑ መልእክቴን አስተላልፋለሁ።